ሰላም ጤና ይስጥልኝ የባላገሩ ቲክቶክ ቤተሰቦች፣ እንዴት ከርማችኋል? እኛ በጣም ደህና ነን። እናንተም በያላችሁበት ሰላም እንዲበዛላችሁ እመኛለሁ። ሀገራችንም ኢትዮጵያ አሁን እየሆነ ካለው ነገር ወጥታ በሁሉም ቦታ በሁሉም ዘርፍ በሰላም የምንወጣበት በሰላም የምንገባበት ዘመን እንዲመጣልን እመኛለሁ። እውነት ለመናገር አሁን በየቦታው የምንሰማው ነገር ለጆሮ በጣም የሚከብድ አስደንጋጭ፣ አሳዛኝ ነገር ነው። ነገር ግን እኛ ኢትዮጵያውያን ባለብዙ ተስፈኞች የሆንን ስለሆንን እንደ ግለሰብ እንደ ሀገርም በሚገጥመን ችግርና መከራ ተስፋ ሳንቆርጥ በትዕግስት በእልህ በወኔና ባይበገሬው ጽኑ ተስፋችን አገራችን ሰላም ሆና ህዝቦቿ ሰላምና ደስተኛ ሆነው የምናይበት ጊዜ ሩቅ እንደማይሆን እናምናለን። እንግዲህ ሁላችንም ይህንን ሰላምና የሀገራችንን ለውጥ ለማየት ከኛ የሚጠበቀውን በግላችን በማድረግ መወጣት አለብን። እያንዳንዳችን ለሰላም የራሳችንን አስተዋጽኦ ብናደርግ በእርግጠኝነት ቀየው፣ አገሩ ሁሉ ሰላም መሆን ይችላል። ሁላችንም ከኔ ምን ይጠበቃል ብንል በቀላሉ ማድረግ የምንችለው ነገር ሃይማኖትን፣ ብሔርን፣ ሀገርን የሚያንቋሽሹ ቪዲዮዎችን አለማየት፣ ሼር አለማድረግ፣ በተለያዩ ድረገጾች የሚጻፉ ከፋፋይ፣ አጸያፊ፣ ብሔር ተኮር የሆኑ መልእክቶችን አለማንበብ፣ ላይክ አለማድረግ፣ ሼር ባለማድረግ፣ ይህችን ቀላል ነገር ብቻ በማድረግ ለራሳችንም ለቤተሰባችንም ለሀገራችንም በቀላሉ የእኛን ኃላፊነት በመወጣት ሰላም እንዲሰፍን ማድረግ እንችላለን። እንግዲህ ውዴ ባላገሩ ቲክቶክ ቤተሰቦች ይህንን በማድረግ ኃላፊነታችሁን እንደምትወጡ ተስፋ አደርጋለሁ። ቪዲዮን ከወደዳችሁት ላይክ፣ ኮመንት እና ሼር ማድረጋችሁ እንዳትረሱ። ቤተሰብ ያልሆናችሁን ተመልካቾቻችን ደግሞ ቻናላችንን ሰብስክራይብ በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ እንድትሆኑ እጋብዛችኋለሁ። ለዛሬ ወዳዘጋጀውላችሁ ቪዲዮ ልውሰዳችሁ። እኔ ግን በሌላ ቪዲዮ እስክንገናኝ መልካሙን ሁሉ በመመኘት ተሰናበትኳችሁ። መልካም ቆይታ። No.
gudu shikhado tosa bafi dutlis nemanke. What a way of ولكن يجب ان يكون هناك افضل من اجل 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 ان يكون هناك افضل